20 كبت 15 كبت 30 كبت لمي يلبو سوت بسبع دقيقه وسط 2 كبت يلبلاتوال بسينجل فيز الكتريك يسرالاتوال نا بقلالو لي ياغنيوت ميتشلوت عينت ماشين نو كمتو كبتوش بلا ييزو كان 1 لتر بلاي بكم برودكشن يلاتو كبتوش سينورو ميلكين باراول لميبال تللك ماشينوت تالو نسو ماكتال يتشال يتغنيون مرمر طرو نو بلو ياسبون مجمرا امتتو يموكرال يتساكالتن اسالفو لليلا سو يسطال تي تشوبر ماشين ازيو نو يسرانو بتام تشجره كيوتيوب لاي كوبي بمادرك ان تشوبر يسرانو اهون لاي بتام بزو سوت يمتو የገዙ ይወስዳሉ ማለት ነው የኛ ፈጠራ ይሰረቅብናል ያሉ ሰዎች አሉ። የነሱ ማሽን እንዲሸጥላቸው ጠይቀናቸው ፍቃደኛ የማይሆኑ ሰዎች አሉ። ይወንድማችን ግን እንደ ቢዝነስ ሳይቆጥረው እኔ ተጠቀምኩበትን እኔ ውጤታማ የሆንኩበትን ከነም አልፎ ለሀገር መጥቀም የምችል ነገር ሌሎች እንዲጠቀሙበት እፈልጋለሁ። የደረስኩበት ሌቭል ላንተ ማሳየት መቻሌ ኩራት እንዲሰማኝ የውስጥ የመልካምነት ስሜት እንዲያድግ ቅንነትን እንዳካበት ካደረገኝ በቅንነት ደግሞ ብዙ ተራራዎች ይታለፋሉ። ይሄ እዚህ መታየት ማሽን ሜላስቲ ይባላል። የቱርክ ማሽን ነው። ለጥገና መጥቶ ነው። በአካል እዛ ሄደው ያንን ቤት የሚገዙት ሰዎች ያው ከነ ውጤቱ ከነ ምክሩ ከነ ማብራራው ይገዙታል ማለት ነው። እድለኞች ናቸው ማለት ይችላል። ካሜራማናችንና የቴክኒክ ባለሙያችን እጥቶታል ብቻ ሳይሆን መጥቶታል ማለት ይችላል። ሰላም ጤና ይስጥልን የተወደዳችሁ እና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ መስገንኛ በጣም ሰላም ነን። ገበያ ሚዲያ እንደሚታወቀው የተለያዩ የሥራ አማራጮችን የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደናንተ በማቅረብ ይታወቃል። ዛሬም እንደተለመደው ለናንተ ይጥቅማል ይበጃል ብለን ያሰብነው መረጃ ይዘንላችሁ መጥተናል። መረጃችንም የሚሆነው ከዚህ ቀደም የሰራነው በከብቶች እርባታ ዙሪያ የሰራነው መረጃ ነበር። እሱም መረጃ ከስቱዲዮአችን ወጣ ብለን የሰራነው መረጃ ነበር። እሱም መረጃ በከብቶች እርባታ ላይ በተለይም በወተት አቅርቦት ላይ የተሰማራ ወጣት ባለሀብት ወደናንተ አቅርበናል። እሱም ደግሞ የሚሰራውን ስራ ያንዳንዱን ነገር ለናንተ ለማቅረብ ሞክረናል። ከዚህ በተጨማሪ ዛሬ ይዘንላችሁ የመጣ ነው በዚህ ድርጅት ውስጥ የሚዘጋጁ ይሄ የድርጅቱ ባለቤት የሚጠቀማቸው የተለያዩ ማሽኖች አሉ። እነዚህ ማሽነሪዎችም በወተት አቅርቦት ላይ በተለይ የጥራቱን ጉዳይና የመጠኑንም ጉዳይ የሚወስነው የወተት ማለቢያ ማሽን አንዱ ነው። ከዚህ በተጨማሪ ደግሞ በከብቶች እርባታ ላይ سنሰማራ የመኖ ማቀነባበሪያ ጉዳይ ሌላኛው ጥያቄ ነው። ይሄንን ጥያቄ የሚመለስላችሁን ዝግጅት ዛሬ ይዘንላችሁ መተናል። ይሄንንም ፕሮግራም ወጣ ብሎ የቃኘልን ወንድማችን ጫላ ነው። ጫላ እንዴት ነህ? እንዴት ነህ መስቀለ? ሰላም ነው? ሰላም ነው እግዚአብሔር ይመስገን። በእውነቱ እንግዲህ እንደተለመደው ቺርስ አይገባል። አሁንም በጣም ጥሩና ወሳኝ የሆነ መረጃ ይዘህልን መጣህ። እንግዲህ ከስቱዲዮአችን ወጣ ብለህ ሩቅ ተጉዘህ ይዘህልን የመጣው መረጃ ነበር ከዚህ ቀደም። አሁንም ደግሞ ከዛ ስራ ጋር ተያይዞ ወሳኝ ብለን የምንለው መረጃ ይዣለሁ ብለህናል። እስኪ ይሄ መረጃ ምንድነው? መስቀለ ምናልባት መረጃው አዲስ አይደለም። ባለፈው ወደ ሁለት የሚሆኑ ቪዲዮዎችን ወደ ተመልካቾቻችን አድርሰናል። በእውነቱ ተመልካቾቻችንም በጣም ወደውታል። ቪዲዮም የሚያስገርም ቪዲዮ ስለነበረ ማለት ነው። ዛሬም ይዘን የመጣነው መረጃ እንግዲህ ከዚህ ከስቱዲዮ ወጣ ብለን ሩቅ ተጉዘን አዋሳና ሻሸማኔ መካከል ወደምትገኝ ቢሻን ጉራቻ ከተማ ይሆናል ጉዟችን ማለት ነው። ከወንድማችን እስክንድር ዮሴፍ ጋር ያደረግነው ቆይታ ነበረ። በባለፈው ቪዲዮ ላይ ያልተካተተ ይቀጥላል ብለን ያቆም ነው ቪዲዮ ነበር። እሱም እንደነው እንግዲህ የከብት እርባታ ስራን ስታስብ የሚያሳስቡን ጉዳዮች አሉ። አንደኛው የመኖ ጉዳይ ነው። ሁለተኛው ደግሞ የወተት ላምን የምታረባ ከሆነ በብዛት የወተት ምርት የምታገኝ ከሆነ የወተት ማለቢያ ማሽን ጉዳይ ነው። እንግዲህ ይህ ወንድማችን እዛው ግቢ ውስጥ ራሱ የተጠቀመበትን ራሱ ሞክሮ ውጤታማ የሆነበትን የወተት ማለቢያና የመኖ ማቀነባበሪያ ማሽን ሌሎች ይጠቀሙበት በማለት አሳልፈው ወደ ስራው መግባት ለሚፈልጉ ሰዎች ወይም ስራ ውስጥ ላሉ ሰዎች ያከፋፈለ ይገኛል። ስለዚህ ቪዲዮ ብዙ ስለምናገር ቀጥታ ቪዲዮን አይተን ብንመለስ አሪፍ ነው።
እሺ በጣም ጥሩ ጫላ እንግዲህ የተወደዳችሁና የተከበራችሁ ተመልካቾቻችን ይሄን የመሰለና ሌሎች ጠቃሚ መረጃዎችን ወደናንተ የሚያቀርበው ነገበያ ሚዲያ ቤተሰብ እንድትሆኑ ለቤታችን አዲስ ሆናችሁ ላይክ ሼር ሰብስክራይብ በማድረግ ወነተኛ መረጃን ከቦታው ነው የሚያቀርብላችሁ የገበያ ሚዲያ ቤተሰብ እንድትሆኑ እንጋብዛለን። ቪዲዮ ለሌሎች ድርሶ ሌሎችም እንዲጠቀሙበት ሼር አድርጉ እያልን ወደ ቪዲዮ ተመልካቾቻችን እንግዲህ አሁን የአናን አግሮ ኢንዱስትሪ ወርክሾፕ ውስጥ ነው ያለነው። ወርክሾፓቸው ውስጥ ደግሞ የተለያዩ ለዚህ ስራ የሚያገለግሉ ማሽኖች አሉ። ከነዛ ማሽኖች መካከል የወተት ማለቢያ አንዱ ነው። ብዙ ተመልካቾቻችንም ደግሞ ሲጠይቁን ነበር። አሁን ደግሞ ስለዚህ ማሽን ወንድማችን የተወሰነ ማብራሪያ ይሰጠናል። አሁንም ቆይታችሁ ከኛ ጋር ይሁን። እስኪ ስለዚህ ማሽን ከአመራረቱ ጀምሮ ምን ያህል ማለብ እንደምችል ብታብራራለን። መልካም አክቹአሊ ከዚህ ማሽን አቋያ ብቻ ሳይሆን ስለ ወርክሾፓችን ጀነራል ቪው እንዲኖራቸው የተወሰነ ነገር ልበል። ወርክሾፓችን የኢትዮ ፋርምቴክ ኢንጂነሪንግ አንዱ የሥራ ቦታ ነው። ኢትዮ ፋርምቴክ ኢንጂነሪንግ ጆይንትሊ ከተለያዩ ካምፓኒዎች ጋር ጆይንትሊ ይሰራል። ማለቢያ ማሽኖች ላይ ካንተርስ ከሚባል ከኔዘርላንድ ካምፓኒ ጋር ይሰራል። ቾፐሮች ላይ ደግሞ ከሀገር ውስጥ ድርጅቶች ጋር ይሰራል ማለት ነው። የተለያዩ ሀገር ውስጥ ድርጅቶች አሉ። ሀመር ሚሎች ላይም ልክ እንደዛው መውቂያ ማሽኖችንም እንሰራለን። በዋናነት ከማለቢያ ማሽን ጋር ተያይዞ ያለው ነገር እኛ ሀገር በትልቅ ደረጃ የሚያሰራ አይነት ኢንቫይሮንመንት የለም። በኮሜርሻል ደረጃ ያሉ ፋርሞች አሉ። በኮሜርሻል ደረጃ ስል ላይክ ከመቶ ከብቶች በላይ ይዘው ኒርሊ ከአንድ ሺህ ሊትር በላይ በቀን ፕሮዳክሽን ያላቸው ከብቶች ሲኖሩ ሚልኪን ፓራውለል የሚባል ትልልቅ ማሽኖች አሉ። እነሱ መቅጠም ይቻላል። ከዛ ባለፈ ግን በሃውስሆልድ ሌቭል ባኬት ሚልኪንግ ማሽን የሚባሉ ማሽኖች አሉ። እነኚህ ማሽኖች በቀላሉ ከኛ ማግኘት ይችላሉ። ከኛ ከወሰዱ በኋላ ደግሞ ማንኛውንም የቴክኒካል ድጋፍ ማግኘት ይችላሉ። ስፔር ፓርት የሚያስፈልጋቸውን ስፔር ፓርት በቀላሉ ማግኘት ይችላሉ። ሶ እዚህ ላይ ስራዎችን እንሰራለን ማለት ነው። አብዛኞቹ ማሽኖች ከቱርክና ከኔዘርላንድ ነው የሚመጡት። ይሄ እዚህ የምታዩት ማሽን ሜላስቲ ይባላል። የቱርክ ማሽን ነው። አክቹአሊ ለጥገና መጥቶ ነው። እዚህም ከጎን ያለው እሱም የሜላስቲ ማሽን ነው። ከዛ ውጪ ዲሆርነሮች እንሰራለን፣ ላይነሮች እንሰራለን። ይሄ ወርክሾፕ ብዙ ስራዎችን ይሰራል። ቀደም እንዳያችሁት የዶሮቹም ኬጅ የዚህ የኢትዮ ፋርምቴክ ምርቶች አንዱ ፓርት ነው ማለት ነው። ሶ ማለቢያ ማሽኖቹ በቫኪዩም ነው የሚሰሩት። በትንሽዬ ቤት ውስጥ ላሉ ሰዎች ላይክ 20 ከብት 15 ከብት 30 ከብት ለሚያልቡ ሰዎች በ7 ደቂቃ ውስጥ 2 ከብት ያልብላቸዋል። በሲንግል ፌዝ ኤሌክትሪክ ይሰራላቸዋል እና በቀላሉ ሊያገኙት የሚችሉት አይነት ማሽን ነው። አሁን ባለው የማርኬት ገበያ ከ85000 ብር እስከ 120000 ብር ባለው ማርጅን ውስጥ ያሉ የማለቢያ ማሽኖች አሉ ማለት ነው። ቀደም እንደነገርኳችሁ ኢትዮ ፋርምቴክ ኢንጂነሪንግ ነው ይሄን ቾፐር ማሽን የሚያመርተው። ሶ ኢትዮ ፋርምቴክ ኢንጂነሪንግን በሶሻል ሚዲያም ታገኙታላችሁ። አድራሻችንም እዚሁ ቢሻንጉራቻ ነው ያለው። ሶ በሶሻል ሚዲያ በቲክቶክ አካውንት በኔ አካውንት እስክንድር ዮሴፍ ብላችሁ ማየት ትችላላችሁ። በዩቲዩብ አነን አግሮ ኢንዱስትሪ ብላችሁ ቼክ ማድረግ ትችላላችሁ። ስልክ ቁጥራችንም ደግሞ እዛውም ላይ አለ እዚህም ላይ አለ። ስለዚህ ተመልካቾቻችን ማሽኑን ቢፈልጉ ወደዚህ ወደ አናን አግሮ ኢንዱስትሪ ቢመጡ ሶሻል ሚዲያ ላይ አላችሁ። ምናልባት ስልክ ቁጥር ለሚፈልጉ ቢደውሉልን ያገኙናል። በጣም ነው የሚገርመው። በጣም እንግዲህ ቪዲዮ አጭር ነው። ምናልባት የቪዲዮ ያጠረበት ምክንያት አብዛኛውን ፓርት ማለት ይቻላል ባለፈው ለተመልካቾቻችን አድርሰናል። ብዙ እይታ የሚያገኝ ቪዲዮ ነው ማለት ይቻላል። እንግዲህ በዚህ ዘመን እንደዚህ የሚያደርግ ኢትዮጵያዊ አለ ወይ ብለህ ጥያቄ ልታነሳ የምትችልበት ቪዲዮ ነው። በትክክል በትክክል ቻላ ማለት እኔ በራሴ ትዝብት ውስጥ ገብቻለሁ። ምልህ ብዙ እንሰማለን፣ ምንሰማው በጣም ኔጌቲቭ የሆነ ነገር እንሰማለን። በተለይ ደግሞ ለተመልካቾቻችንም እንደ መረጃ የሚሆነው የሚያጋጥሙን መሰናክሎች የሚታወቁ ናቸው። እዚህ ወንድማችን ጋር ግን አላየነውም። እሱም ምንድን ነው ሄደን እስኪ የምትሰሩትን ስራ እንቅረጸውና
ሌሎች እንዲማሩበት እናደርግ ስንላቸው ሌላ ጻቡስት የሚገቡ ወይ ደግሞ በጣም ደስ የማይል ምላሽ የሚሰጡ በቀጠሮ የሚያስቸግሩን በጣም ብዙ ኢትዮጵያውያን አሉ። እንደዚህ አይነት ሰዎች ባሉበት የሱን አይነት ሰው ማግኘታችን አይ ይነስ እንጂ 1%ም መልካም ሰው አለ እንድንል ወይ ደግሞ እንድል አድርጎኛል እኔ በራሴ ማለት ነው። ይሄ ላንተም ግልጽ የሆነ ነገር ነው። በብዙ ሰው ደጅ ጠንተን ብዙ ሰው እስኪ ትንሽ ማለት እንደዚህ የሰፋ ፕሮጀክት እኮ አይደለም እንደዚህ የተለቀና እንደዚህ ቀጥታ ብትሰራው ብትጠቀመው ይሄ ወንድማችን የሚሰራውን ነገር የሚሰጠውን ማሽን ብትጠቀም የምታመጣው ለውጥ ትልቅ ነው። እና ይሄንን እንኳን እያወቀ ያለምንም መከልከል ያለምንም ቅናትና የሆነ የስጋት መንፈስ በኮንፊደንስ እንደዚህ ይሄንን ሞክሬ ይሄንን ፈትሼ ይሄንን እንደዚህ አድርጌ እሰጣለሁ ሲል ለኔ አክብሮቴ ከፍ ያለ እንዲሆን አድርጓል። መስቀሌ ይገርማል። ከመግቢያው ሊጀምርና ገና ወደ ግቢው ስትገባ ደስ የሚል ጠረን ነው ያለው። ከብት እርባታ ዶሮ እርባታ ግቢ አይመስልም። እጅግ በጣም ማራኪ ጠረኑ ራሱ ለየት ያለ ጥሩ የሆነ ንፋስ የምታገኝበት ግቢ ነው። እውነት እነዚህ ከብቶች እዚህ ግቢ ውስጥ ነው የሚኖሩት ያስብላል። ገና ከመጀመሪያው ተለቅ ያለች እጅግ በጣም ጽድት ተደርጋ ተሰራች፣ እንደ ካፍቴሪያ ነገር የሚመጣው እንግዳና ግቢ ውስጥ ያለው ሰራተኛ የሚመገብበት ማሽን አለ። ማሽኑ ደግሞ ወተት ጧት ጧት እየተፈላ ለሰራተኞቹ ይሰጣቸዋል። ራሳቸው እያፈሉ መጀመሪያ እዛ ይጠጡታል ማለት ነው። እኛ በተጓዝንበት ወቅት አጋጣሚ ሆነው የጾም ወቅት ስለነበረ እኔ እድሉን አላገኘሁትም። ካሜራማናችን እና የቴክኒክ ባለሙያችን ጠጥቶታል ብቻ ሳይሆን መጦታል ማለት ይችላል። ከባድ ነው። የሚገርም እራሱ ነው ቁርስ የሚያቀርበው። ኦኬ። ከዚህ ይጀምራል፣ ከአቀባበል ማለት ነው። እኛ እንግዲህ እንግዶች ነው። እዛ ግቢ ውስጥ ያሉት ማሽን አላቸው። ማሽኑ ራሱ በአሁን ሰዓት በ300 ሺህ በ400 ሺህ ብር የሚገዛ የሻይ ቡና ማፍያ ማሽን ነው ያለው። እንግዲህ ጫላ በነገር ላይ ላቋረጠ ነው ምንድን ነው መሰለ፣ ከወንድማችን የምንማረው እስካሁን ያወራነው ቅንነትና መልካምነትን ብለናል። በዚሁ በቢዝነስ አሁን ባወራኸኝ ነገር ላይ ደግሞ የቢዝነስ እውቀቱንም ነው እየታዘብኩ ያለሁት። ቢዝነስ የሚሰሩ ሰዎች ደንበኛ ንጉስ ነው የሚሉት። ንጉሱን የሚቀበለው ማን ነው? ሰራተኛው ነው አይደል? ሰራተኛው ታዲያ ምን ነው? ገብቶሃል? አሁን ይሄ ወንድማችን ለሰራተኞቹ ራሱ አብስሎ ራሱ አዘጋጅቶ መስጠቱ ሰራተኛው ያንን ስራ ካልሰራ ሰራተኛው የሚንከባከባቸውን ላሞች በትክክል ካልተንከባከበ እና የሚያስፈልገው መኖ ሰጥቶ የራሱ የራስነት ስሜት ካልተሰማው የሚመጣው ውጤት የወረደ ነው የሚሆነው። ስለዚህ ብዙ እንማርበታለን ማለት ነው። ከወንድማችን ቀጥል እባክህ። እንግዲህ ወደ ዋናው ጉዳያችን ስንገባ እዚህ ቪዲዮ ላይ እንደምትመለከተው የወተት ማለቢያ ማሽን እና የመኖ ማቀነባበሪያ ማሽን፣ በተጨማሪ ደግሞ ዘመናዊ የዶሮ ቤት የሚመረትበት ወርክሾፕ አላቸው። ወንድማችን እስክንድር ሌሎች ይጠቀሙበት ያለውን ማሽን እንደነገረኝ እንደ ቢዝነስ ሳይሆን እኛ ለሀገራችን የሚጠቅመውን ነገር ለዛውም እሱ ሞክረውበት ውጤታማ የሆነበትም እሱ ደግሞ ከተለያዩ ዓለም ሀገራት የተገኘውን ምርምር ጥሩ ነው ብሎ ያስበውን መጀመሪያ አምጥቶ ይሞክራል። የተሳካለትን አሳልፎ ለሌላ ሰው ይሰጣል። ቅድም አንድ ነገር ስታነሳ ነበረ፣ ወጣ ብለን የገበያ ጥናት በምናደርግበት ጊዜ የተለያዩ ማሽነሪ የሚያመርቱትን ድርጅቶች አነጋግረናቸዋል። የምገርምህ አንዳንዶቹ እኛ ቪዲዮ አሰርተን ሚዲያ ላይ ከለቀቅን የእኛ ፈጠራ ይሰረቅብናል ያሉ ሰዎች አሉ። በጣም ጥሩ ማሽን ያላቸው ነገር ግን ቪዲዮ ማሰራት የማይፈልጉ የእነሱ ማሽን እንዲሸጥላቸው ጠይቀናቸው ፈቃደኛ የማይሆኑ ሰዎች አሉ። ይህ ወንድማችን ግን እንደ ቢዝነስ ሳይቆጥረው እኔ የተጠቀምኩበትን እኔ ውጤታማ የሆንኩበትን ከነም አልፎ ለሀገር መጥቀም የምችል ነገር ሌሎች እንዲጠቀሙበት እፈልጋለሁ ነው እያለ ያለው። እንግዲህ ከዛ ግቢ ውስጥ ቪዲዮ ላይ መመልከት እንደቻል ነው
ሶስት ነገሮችን ነው ማግኘት የምንችለው የወተት ማለቢያ ማሽን የመኖ ማቀነባበሪያ ማሽን እና ዘመናዊ የዶሮ ቤት ስለ ዶሮ ቤት የተወሰነ ነገር ልበልልህ እኔ አንድ የገረመኝ ነገር ምንድነው ያ ዶሮ ቤት የት ቦታ መሆን እንዳለበት የትኛው አየር ጸባይ መቋቋም እንዳለበት የተከባቢ ያሉ ሰዎች በየትኛ ኢትዮጵያ ክፍል መወሰድ እንዳለበት ሁሉንም ጥናት ጨርሶታል በአካል እዛ ሄደው ያንን ቤት የሚገዙት ሰዎች ያው ከነ ውጤቱ ከነ ምክሩ ከነ ማብራራው ይገዙታል ማለት ነው እድለኞች ናቸው ማለት ይቻላል ስለዚህ እዛ ውስጥ ያሉት ምርቶች በጠቅላላ ከየትኛውም ማሽነሪ አምራች ድርጅት በላይ በተግባር የተፈተሹ የተጠኑ ውጤታማ የሆኑ ናቸው ከወንድማችን እስክንድር ዮሴፍ ቅጥር ግቢ ውስጥ ወይም ደግሞ ከአናን አግሮ ኢንዱስትሪ ቅጥር ግቢ ውስጥ የነበረን ቆይታ እጅግ በጣም የሚገርም ነበር እኔ በራሴ ወደኋላ ተመልሼ ራስን የሆነ ጥያቄ እንድጠይቅ አድርጎኛል ሌሎች ተመልካቾቻችንም ያንን ጥያቄ ራሳቸውን እንደሚጠይቁ እርግጠኛ ነኝ አመሰግናለሁ መስቀል በጣም ነው እናመሰግነው ቻላ እንግዲህ ያነሳው ቀላል ነጥብ አይደለም ያው የሰው ልጅ ውሎ የራሱ ውሎ ያናገረዋል ያስለፈልፈዋልም ጀመረና እንግዲህ ያናገረን ያለው ከሱ ጋር የተገናኘንበት ያገኘነው ትልቅ ሰው ውስጣችን ላይ ጫና ስላሳደረ ነው እንግዲህ ይሄን ሁሉ ነገር ያወራን ያለነው ምን መሰለ አንተም ብለሃል እኔም ቀድም ተቀሽዋለሁ ይሄ እኛ ሀገር ላይ ያለው እንደ ባህል የያዝነው ነገር አለ ምንድነው የሆነ ነገር እኛ እንደፈጠርነው በማሰብ ሌላ ሰው እንዳያየው ሌላ ሰው እንዳይጠቀምኩ አይደለም እንዳያየው ይብቷል ሌላ ሰው ካየ የህይወታችን መጨረሻ እንደሆነ የምናስብ ሌላ ሰው መጥቶ የሆነ እኛ ምን ሰራውን ነገር ከሰራ እንደሚበልጠን የማሰብ የክፋት አስተሳሰብ በብዛት ተንሰራፍቶ ይታያል እና ይሄ ነገር እውነታውን ለመናገር ከወንድማችን ያየነው ወንድማችን የተሳካለት ሰው ነው የተሳካለትና ደስተኛ የሆነ በህይወቱ ትልቅ ራዕይን አንግቦ እየተንቀሳቀሰ ያለ ሰው ነው እንግዲህ ውድቀት ቢሆን ኖሮ ይሄ የኛ አስተሳሰብ እንዳገራችን ያየነው ያለነው እኔ የኔን ነገር ላንተ ካሳየው ሞድቅ የሚመስለኝ ከሆነ ስህተት መሆኔን አረጋግጦልኛል ማለት ነው እኔ ላንተ ያለኝን ነገር ሳሳይ ሌላ ነገር ለማግኘት እጥራለሁ ምክንያቱም የደረስኩበት ሌቭል ላንተ ማሳየት መቻሌ ኩራት እንዲሰማኝ የውስጥ የመልካምነት ስሜቴ እንዲያድግ ቅንነትን እንዳካበት ካደረገኝ በቅንነት ደግሞ ብዙ ተራራዎች ይታለፋሉ ስለዚህ ይሄ ነገር ለኛ ትምርትን ሰጥቷል ከቢዝነስ በዘለለ ማለት ነው እና እንዳልከው ማሽነሪዎችን የተለያዩ የብረታ ብረት ማሽኖችን የሚሰሩ ድርጅቶች ጋር ስንሄድ ስራዬ እንዳይቆረጅብኝ ስራዬ እንዳይሰረቅብኝ ይላሉ ነገር ግን እነታውን ለመናገር በዚህ ደረጃ የምናቃቸው ማሽኖች ናቸው ፈጠራ ምንላቸው አይደሉም ስለዚህ የዚህን ያህል ራሳችንን በመዋሸት የፈጠራ ባለቤት እነን ብለን ራሳችንን በመዋሸት ሌሎች ሰዎች የኛን ስራ አይተው እንዳይነሳሱ ማድረግ ቻናላችንን እየተቀላቀሉ ያሉም የተቀላቀሉም ቤተሰቦቻችን በዚህ ዙሪያ ያላቸውን ፖዚቲቭ ነገር ወይ ደግሞ የመልካም ምግባር ምልክት የሆኑ ብዙ ቤተሰቦች አሉ ሁሉንም ለማለት አይደለም ጠይቀን ያልተሳካለንን ወንድሞቻችንን ለመጥቀስ ፈልጌ ነው እና ምንድነው መወጣጫ ሳይሆን መደጋገፊያ ብናደርገው ነው የወንድማችን የእስክንድር ዮሴፍ መርህ እና በዛ መንገድ ብንሄድ ብዙዎቻችን ተያይዘን እናልፋለን ተያይዘን ከመውደቅ እና ያ ነገር ቀላል አይደለም ብዙ ጊዜ ተመላልሰን እንድናገኘው አስገድዶናል ስለዚህ ሄደንም እናገኘዋለን የሚል አቋም አለን ምን ተላለ በተደጋጋሚ እንደምናገኘው ቃል ገብቶልናል እሱ ብቻም ሳይሆን እሱም ያቃቸው በዚህ ስራና ተመሳሳይ ስራ ውስጥ ያሉትን ሰዎች እንደሚጋብዛቸው ቃል ገብቶልናል እኛም በድጋሚ እናቀርባለን ብለን እናስባለን በዚያው አጋጣሚ ተመልካቾቻችን እንደ ወንድማችን እስክንድር ዮሴፍና ሌሎች እንደዚህ
سرتو اداري يهونو اندوم دغمو لمدنا تمكرواچون لسوچ ماكافل يمفلغو عينت سوچن اندنا قرب የምትፈልጉ ካላችሁ ያው ሐሳብ አስተያየታችሁን በኮሜንት ቦታ ላይ ግለጹልን እንላለን። በጣም ጥሩ ጫላ። እንግዲህ በዚሁ ደግሞ ግብዣ ምናደርግ የምናደርገው ግብዣ ምንድነው? ገበያ ሚዲያ እንደዚህ አይነት ብሩክ የሆኑ ሰዎችን ይጋብዛል። በሩም ክፍት ነው። ስለዚህ በሚዲያችን መታችሁ ወይ ደግሞ እኛ ወደናንተ መተን ለማህበረሰቡ ለናቀርብ የምትፈልጉት መልካም ስራ መልካም ሐሳብ ካላችሁ ደጃችሁ ድረስ መጥተን ወይ ደግሞ ወደ ስቱዲዮያችን መጣችሁ ልምድና ተሞክሯችሁን እንድታካፍሉ ከወዲሁን ጋብዛለን ማለት ነው። በተጨማሪም እንግዲህ የወንድማችን የእስክንድር ዮሴፍን የሶሻል ሚዲያ ወይ ደግሞ የቲክቶክ አካውንቱን በኮሜንት ቦክስ ላይ ስለምናስቀምጥላችሁ በዛ ሊንክ ገብታችሁ እሱ በየቀኑ የሚያቀርባቸውን ስራዎችና የሚያቀርብልን መረጃዎች መከታተል ትችላላችሁ ይላል። የዛሬው ፕሮግራማችን ይሄን ይመስላል። ብዙ እንደተማራችሁበት እንደተጠቀማችሁበት ምንም ትረክተር የለንም። እንግዲህ ቪዲዮው ለብዙዎች እንዲደርስና ብዙዎች እንዲጠቀሙበት የቀናነት የመልካምነት ምልክት የሆነውን ምግባራችንን እንከውን እሱም ሼር እናድርግ ለማለት ፈልገን ነው። እናመሰግናለን።